የሚገኘው ከእግዚአብሔር ነው በመጀመሪያ ደረጃ ሊሰጥ የሚችል ደግሞ ምን አይነት ሰው ነው ከተባለ የሚጾም የሚጸልይ የሚሰግድ ሰው ነው ምጽዋት የሚባለው ስጦታል ቤተክርስቲያን የማይገባ ስጦታል ከዚህ ደግሞ የባሳ አለ በአንድ ካህን ብቻ ገላ ላይ የሚታጠንባቸው ቦታዎችም አለ በአመት አንድ ጊዜ 600 ብር የሚከፈላቸው ምንም ጥቅም አለ ባለ ይልቁንም የተራበውን ማብላት በረከትን ያስገኛል እነዚህ ማታ ማታ ላይ የሚበሩ ጧፍ መርሃ ግብሮች ለምን እንደሆነ እንኳን አይታወቅ የቤተ መቅደስ በ17ኛው መቶ ክፍለ ዘመን የታነጸ ድርቢ አንበሳ ይሰድ የሚባለውን አበባል ይህ አባባል የተነገረው እዛ ቦታ ላይ የሚጠብቀው ጽላቱን የነበረው አንበሳ ነው የሁለት ሰዓት ተኩል እግር መንገድ ብረቱን በትከሻቸው ናቸው መመናን ተሸክሞ የሚሄዱት ከሀና ከ30 በላይ አህዮች ውጭ ሆነው ተቀምጠዋል ማለት ነው እዛ ቦታ ላይ የቀደሙት አባቶቻችን በድንጋይ ሳጥን የሚቀበሩበት ቦታ ነው በክረምት ዝናብ ላይ በበጋ ፀሀይ ላይ ነው ስጋው ደግሞ የሚያቀብል 600 ብር ነው የሚከፈላቸው በአመት ማለት ፈጣሪ በሚያውቀው አቅማችን ቤተ መቅደሱን ለማቆም አይደለም ለሰራተኛ ደሞዝ እንኳን መክፈል በዚህ በቅርብ ሰሞን በጣም እጅግ ታቸግረናል ከቅዱስ ሚካኤል ህንፃ ቤተ መቅደስ አለፍ ብሎ አጽመ ቅዱሳን ያለበት ዋሻ አለ በረከት ሰጮ እግዚአብሄር ነው የበረከት የሰላም ባለቤት እግዚአብሔር ነው በረከት የሚገኘው ከእግዚአብሔር ነው በመጀመሪያ ደረጃ አንድ ሰው ከእግዚአብሔር ጋር ለመኖር እግዚአብሔርን ለማግኘት ከእግዚአብሔር ጋር የሚኖረውን ቁርኝት ለማጠንቀር የሚሄድበት አንዱ መንገድ የበረከት ስራ ወይም የበረከት መንገድ ይባላል ፍለጋውን ማግኘት እግዚአብሔርን ፈልገው ማግኘት የሚባል ነው የበረከት ስራ ስንል ደግሞ እንግዲህ በረከት የሚገኝባቸው ከእግዚአብሔር ጋር የሚያገናኙ መንገዶች ማለት ነው ይሄ ደግሞ ሊሆን የሚችለው እንዴት ነው የሚለውን ምናልባት ጥያቄውን ወደፊትም የምናየው ይሆናል ነገር ግን የበረከት ስራ ስንል ከእግዚአብሔር ጋር አምላካችን እግዚአብሔር የሚወደውና የሚፈቅደውን በጎ ተግባራትን መስራት ወይም በበጎ ተግባር ውስጥ መመላለስ ማለት ነው እንግዲህ ቅድም በጭር ሀሳብ ለመግለጥ እንደሞከርኩት የበረከት ስራ የሚለው ብዙ አይነት ዘርፎች አሉት ብዙ አይነት መንገዶች አሉት ክርስቶስ ራሱ ጌታችን አመላካችን መረታችን ኢየሱስ ክርስቶስ የተናገራቸው ያዘዛቸው ትእዛዛት አሉ ከእነሱ መካከል የበረከት ስራ የሚባለው የታመመ መጠየቅ የታሰረ ማስፈታት የተራበ ማብላት የተጠማ ማጠጣት የታረዘ ማልበስ እነዚህ ከበጎ ተግባራት ወይም ደግሞ የበረከት ስራ ተብለው ከሚጠቀሱት መካከል አንዱ ናቸው እነዚህ እነዚህ ተግባራት ማንኛውም ህዝበ ክርስቲያን ሊፈጽማቸው ሊያደርጋቸው ሊያከናውናቸው የሚገቡ የዕለት ተዕለት ተግባሩ ሊሆን የሚገባው ነው ማንም ሰው ጾም በሚጾም ጊዜ በይበልጥ ጾም በሚጾም ጊዜ ክርስቲያን ቀንና ሰዓት ወይም ደግሞ የጾም ወቅትና የጾም ወቅት ያልሆነ ተብሎ የሚለይ ባይኖረውም ነገር ግን በጾም ወቅት ቢያንስ እንኳን ካለው ላይ ጠዋት ቁርሱን ካልበላ ምሳውን ቢበላ እንኳን የቁርስ ብሎ ያሰባትን ለተራቡ ሰዎች መመጽወትን መስጠትን መልመድ አለበት ይሄ ደግሞ የበረከት ስራ ነው አንዱ በረከት የሚገኝበት ይህ ነው ከእግዚአብሔር ጋር የምንኖርበት ሌላው ግን በዋናነት የበረከት ስራ ተብሎ ብዙ ጊዜ እንደተለምዶ የሚነገር ወይም ደግሞ ከሰው ጋም ደግሞ ሰው ከእግዚአብሔር ጋር የሚኖርበት አንዶ መንገድ ቅድም በጥያቄ መካከል ሲነሳ እንደነበረው በረከት የሚገኘው በአንድም በሌላ መንገድ ነው ከነዛ መካከል ደግሞ ሁለት አይነት ቤተ አሉ አሁን በጀመሪያ ላይ የጠቀስኩት ህንፃ ስላሴ የሚባለው ነው ህንጻ ስላሴ ሰው ልጅ ነው ህንፃ ስላሴ ሰው የስላሴ ቤተ መቅደስ ነው እኔና እናንተ ሁላችን የስላሴ ቤተ ነን ሰው የስላሴ ቤተ መቅደስን ሳይሰራ ሌላ ቤተ መቅደስን አይሰራም ስለዚህ ህንፃ ስላሴን መስራት አለበት ይህ ማለት ጎረቤቱን ማገዝ ጎረቤቱን መርዳት የተራበን ማብላት የተጠማን ማጠጣት ከአንድ ኦርቶዶክሳዊ የተዋሂዶ ልጅ የሚጠበቅ ነው የእድሜ ገደብ የሌለው ወይም ደግሞ ጾታ የማይገደበው ማለት ነው ማንኛውም ህዝበ ክርስቲያን ሊተገብረ የሚገባ ማለት ነው ይህ የአምላካችን ትእዛዝ ስለሆነ ክርስቶስም በሚመጣ ጊዜ የምንጠይቀው ጥያቄ ነው የመጀመሪያው ጥያቄ ህንጻ ስላሴን በተመለከተ ነው የምንጠየቀው እግዚአብሔር እሰ ገሃዳ ይመጽው አምላክንህ እያረምም እሳት ይነድድ ቅድሜው እግዚአብሔር በግልጥና በገሃድ ይመጣል በፊቱም እሳት ይነዳል ዝምም አይልም እንዳለ ክርስቶስ በክብር በሚገለጥበት ጊዜ በሚመጣ ጊዜ እንደ ሀሳቡ የተጠሩ ህጉና ተዛዞን የተበቁ በቀኝ ከብርሃን ደምቀው ይነሳሉ እነሆ እነርሱን ያባቴ ብሩካን ይላቸዋል ተዛዞን ያልፈጸሙ ህጉን ያላከበሩ ደግሞ ከጨለማ አስርጅ ይነሳሉ እነሱ ደግሞ እናንተ ርጉሳን መናፈስት ይላቸዋል እነዛ በቀኝ ያሉት የአባቴ ብሩካን ያላቸው ብራባብልታችሁኛል በጣም ጠጥታችሁኛል በታረዝ አልበሳችሁኛል ብታሰር አስፈትታችሁኛል ጠይቃችሁኛል ናቸው። እነሱ መቼ ይሄን አደረግን ብለው ይጠይቁታል ለታናናሾቹ ያደረጋችሁት ለእኔ ያደረጋችሁ ነው ብለ የመለስላቸዋል። በግራ ያሉትም ደግሞ ይህንኑ ጥያቄ በሚጠይቃቸው ጊዜ ምክንያት የሚሆናቸው መቼ ተርባ አላበላንህም መቼ ተጠንተ አላጥጣንህም መቼ ታርዛ አላለበስንህም ይሉታል ለታናናሾቹ አላደረጋችሁምና ለእኔ አላደረጋችሁም ይላቸዋል ስለዚህ የሰው ልጅ የሚጠየቅበት ዋናው የመጀመሪያው ህንፃ ስላሴን በተመለከተ ነው እና ስላሴን ጎረቤቱ ተርቦ ራሱ ጠግቦ ሰው ካለ በረከት ከቤቱ የራቀበት ነው ማለት ነው ስለዚህ ሰው በቤቱ በረከትን እንዲያገኝ ከእግዚአብሔር ጋር እንዲኖር ካለው ላይ ከፍሎ መስጠት አለበት ሊሰጥ የሚችል ደግሞ ምን አይነት ሰው ነው ከተባለ የሚጾም የሚጸልይ የሚሰግድ ሰው ነው ለዚህ መጽሐፍ ራሱ ጌታችን መዳታችን ኢየሱስ ክርስቶስም እንደው ሌላውን ተተነው ቅዱሳን ሐዋርያት እንኳን የነገራቸውን ማንሳት እንችላለን ትግሁ ወጸለዩ ከመእተባው ሰመን ሶት ወደ ፈተና እንዳትገቡ ትጉና ጸለዩ አለ ስለዚህ ተክቶ የሚጸል ሰው ከእግዚአብሔር ጋር ይኖራል ከእግዚአብሔር ጋር የሚኖር ሰው ደግሞ የተራቡትን ያስባል የተጠሙትን ያጠጣል ይህ ህንፃ ስላሴ የሚባለው ነው ሌላው ህንፃ ቤተ መቅደስ ነው ቤተ መቅደስ ደግሞ እግዚአብሔር የሚከብርበት የጌታችን የመለታችን ኢየሱስ ክርስቶስ ክቡር ስጋው ክቡር የሚፈተትበት አማናዊ የሆነ የሰው ልጅ ከአብራከ መንፈስ ቅዱስ ከማይፀን ዮርዳኖስ የሚወለድበት ነው ይህ አንዱ የበረከት ቦታ ነው የበረከት ቦታ ነው ቅዱሳን መካናት ገዳማት አሉ አድባራት አሉ እንግዲህ በተለያየ ቦታ ሰው ሊሄድ ይችላል በደጁ ሌላ አንድ ቤተ ክርስቲያን ኖሮ ሌላ ቦታ ግን ሊሄድ ይችላል ይህም ደግሞ ለምንድን ነው ከተባለ ሰብ ይቀድሶ ለመካን መካን ይቀድሶ ለሰብ ነው ሰው ቦታን ይቀድሳል ቦታ ደግሞ ሰውን ይቀድሳል ነው እና ቅዱስ በሆነው ስፍራ ላይ ሄዶ ለመቀደስና ለመባረክ በዛ ቦታ ላይ ሄዳል ምናልባት የረገጥ ነው የሄድንበት ቦታ ደሳሳ ጎጆ እንደው በከተማ ውስጥ እንደምናያቸው ትላልቅ ካቴድራሎች ላይሆን ይችላል ነገር ግን በረከት ያለበት ስፍራ ነው በዛ ስፍራ ላይ ሄዶ ያንን ቦታ መርገጥ እጅግ ትልቅ በረከትን ያስገኛል እጅግ ትልቅ በረከትን ያሰጣል ያም ደግሞ የቦታው ቃል ኪዳን ስለሆነ ነው ለምሳሌ በአንድ ቅዱስ አባት የተሰየመ የቃል ኪዳን ታቦት ያለበት ቦታ ቢሆን በስሙ የሚመጸውት ያንን ቦታ የሚረቅጥ የሚሰጠው ቃል ኪዳን አለ ደብረ ሊባኖስን የሚረግጥ ይህንን ቦታህን የሚረግጥ ማንኛውም ሰው እዚህ ቦታ ላይ የሚመጣ ሰው ሲኦልን እንዲያይ እንኳን አላደርገውም ብሎ ቃል ኪዳን ገብቷል ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት ልክ እንደዚህ ቃል ኪዳን የተሰጣቸው ገዳማት አድባራት አሉ ግን በዚህ ቦታ ላይ ብዙ ምእመናን ሲሄዱባቸው ምእመናን ሲገኙባቸው ክብረ በዓል በሚከብር ጊዜ በዛ ቦታ ላይ ብዙ ሰው ተገኝቶ ሲያከብር አይታይም ይህ ደግሞ የሚሆነው ምንድን ነው ቅድም በጥያቄው መካከል ላይ ስትጠይቀኝ እንደነበረው ምንድን ነው አንድ ቦታ ላይ የመገኘት ላለው ብቻ የማድረግ እዛ ቦታ ላይ ብቻ የሚፈለጉትን ነገሮች የማከናውን ተግባራት ብዙ ጊዜ ይታያሉ እነዚህ ደግሞ ሁላችንም ልንቀርፋቸውና ልናስተካክላቸው የሚገቡ ናቸው ይሄ ማለት ምንድነው በገጠሪቱ ያለ አብያተ ክርስቲያናት እጣን የሌላቸው ዘቢብ የሌላቸው እንዲሁም ደግሞ ቀዳሽ ካህናቱ እንኳን ደሞዝ ሳይኖራቸው በነፃ የሚያገለግሉባቸው ካህናቱ አለባሳት ሳይኖራቸው በእናቶች ቀሚስ ወይም ደግሞ በመጋረጃ ጨርቅ የሚቀድሱባቸው ገል ፈልገው እጣን አድርገው የሚያጥኑባቸው ጠዋፍ በማጣታቸው ቅጥቅጥ እንጨት የሚያደርጉባቸው ቅጥቅጥ እንጨት ፀሐይ ብርሃን እስከምትወጣ ጠብቀው በቃል የሚደረሰውን አደርሰው ከዛ በኋላ ደግሞ ልክ ብርሃን ሲያዩ ኪዳን የሚያደርሱበት ብዙ አድባራትና እና ገዳማት አሉ እነዚህን ቦታዎች ደግሞ ማየት እጅግ በረከትን ያስገኛል በረከት የሚባለው እንደ እነዚህ አይነት ቦታዎችን ሄዶ መርገጥ በነዚህ ቦታዎች ላይ መገኘት ለእነዚህ ቦታዎች የሚገቡ ንዋተ ቅዱሳትን ማሟላት እጅግ ታላቅ በረከትን ያስገኛል የምንሰጣቸው ግን በምን አይነት መንገድ ነው የሚለውን ነገር እዚሁ ጋር ግርጽ ለማድረግ ያክል ልሞክር ሰው የሚሰጣቸው ለቤተክርስቲያን የሚገቡ ለቤተክርስቲያን የማይገቡ ስጦታዎች አሉ ለምሳሌ ለቤተክርስቲያን የማይገባ ስጦታ የሚባለው ምጽዋት የሚባለው ስጦታ ለቤተክርስቲያን የማይገባ ስጦታ ነው ምጽዋት ሲባል ራሱ ለእኔ ወይም ደግሞ ለነዳይ የሚሰጥ ነው ለነዳያን የሚሰጥ ነው ለነዳያን የሚሰጥ ለቤተ እግዚአብሔር አይሰጥም የእግዚአብሔርን ብቻ ነው ለእግዚአብሔር የሚሰጥ ይሄ ምንድን ነው አስራት በኩራት መባ ተብሎ ነው የሚሰጠው ምናልባት አስራቱን ባለበት ደብር ቢሰጥ እንኳን መባዎችን ለእነዚህ አድባራት መስጠት ይቻላል መባ የሚባለው ምንድን ነው በፍላጎትና በፈቃድ የሚሰጡ ነገሮች ናቸው ጧፍ ሊሆን ይችላል ዘቢብ ሊሆን ይችላል እጣን ሊሆን ይችላል አልባሳት ሊሆን ይችላል እነዚህ ተግባራት የሚያከናውንባቸው መባ ይባላሉ በገንዘብ ሊሆን ይችላል መባ ይባላል አስራት የሚባለው ከ1 አንድ 10 አስር የሚሰጥ ነው ይህ ደግሞ ከንስ አባት ጋር በሚደረግ ውይይት ምናልባት የተቸገረ ቤተክርስቲያን ካለ ለዛች ለገጠሪቷ አለበለዛ አባት ባለበት ደብር የሚደረግ ተግባር ነው ነገር ግን በአባትና ልጅ ፈቃድ ግን ለተቸገረች ደብር ግን ማድረግ የሚቻልበት መንገድ ግን አለ በኩራት የሚባለው በኩር የሚለው ከልጅ የሚጀምር ነው በኩር ከልጅ ይጀምራል የመጀመሪያ ልጅ ለቤተ እግዚአብሔር ይሰጣል በረከት የሚገኝበት ስለሆነ ቤትን የሚያስባርክ ነው ነጋዴ ከነገደው ገበሬ ካመረተው የሚሰጥ ነው ስለዚህ የመጀመሪያ ደሞዝተኛ ከደሞዙ የመጀመሪያ ደሞዙን የሚሰጥበት በኩር የሚባለው መጀመሪያ ማለት ስለሆነ ማለት ነው እና የተክሳን ስጦታዎች እነዚህ ናቸው እነዚህን በማድረግ ግን በረከት ይገኛል ማለት ነው ምንም ጥያቄ የለውም በከተማ ላይ ያሉት ገዳማት አድባራት እንዲሁም ደግሞ ትላልቅ ካቴድራሎች ነዋያቴ ቅዱሳት ይገባሉ ከእንደገና የነዋያቴ ቅዱሳት መሸጫም አለ ተመልሰው ወጥተው ይሸጣሉ ተመልሰው ይገባሉ በመመላለስ ብቻ ሊበላሹ ይችላሉ ጧፎች ይሰባበራሉ ጥላዎች ይሰባበራሉ ሌሎች አልባሳት ደግሞ በማለቅ ብቻ በመመላለስ ብቻ ሳይለበሱ ሁሉ ሊያልቁ ይችላሉ እንዲህ እንዲህ አይነት ነገሮች የሚኖሩበት ምክንያት አለ በዚህ ሰዓት ያለው ለሌለ የማካፈል ነገር አሁን በዚህ ሰዓት በብዛት እየታየ አይደለም የገጠሪቱ ቤተክርስቲያነት ቅድም ስገልጽ እንደነበረው ብዙ የተቸገሩ አድባራትና ገዳማት አሉ ምንም የሌላቸው ማለት ነው እነዛን ከማሰብ ይልቅ እዚህኛው ላይ ርብርብ ይበዛል ይህ ምንድን ነው የመጀመሪያው ያው ከግንዛቤ ጉርለት የሚደረጉ ነገሮች አሉ ሌላው ደግሞ ያው አለው ቦታ ላይ ሆኖ መገኘት እኔም አለው የሚል ነገር የሚታይበትም በጣም ብዙ አጋጣሚዎች አሉ እንዲህ አይነት ነገሮች ደግሞ በክርስትና ህይወት ውስጥ ብዙ ጥቅም የላቸው ብዙ ጥቅም የላቸው ማለት የምንድ ነው በረከት አያሰጥም የሰጠሰው ሰው በረከት አያገኝም ማለት ሳይሆን ከዛ ይልቅ እነዛ የተቸገሩ ገዳማትና አድባራት ይህንን ነገር ማግኘት ቢችሉ የሚቀድሱ ካህናት ክርስትና የሚያነሱ ካህናት ቤተ መቅደስ የሚከፍቱ ዲያቆናት አያጡም ማለት ነው በነገራችን ላይ ይህ ባለመሆኑ በሶስት ዲያቆናት በሁለት ቄስና በአንድ ዳቆን የሚቀደስባቸው ቦታዎች አሉ በሁለት ቄስና በአንድ ዳቆን የሚቀደስባቸው ክርስትናው እንዳይታጎል ቤተ ክርስቲያኑ እንዳይዘጋ ከዚህ ደግሞ የባሳ አለ በአንድ ካህን ብቻ ገላ የተደረገ የሚታጠንባቸው ቦታዎችም አሉ። ብዙ አድባራትና ገዳማት አሉ። 50 ብር ደሞዝ ኖራቸው በ6 300 ብር በአመት መቶ ብር የሚከፈላቸው ቦታዎች አሉ። ስንቶቻችንን አሁን 600 ብር አንድ ሰው ምን አይነት ምግብ ነው ሊበላበት የሚችለው? እነዚህ ካህናት ግን የሚያገኙት በአመት አንድ ጊዜ ነው። በአመት አንድ ጊዜ 600 ብር የሚከፈላቸው ምንም ጥቅም አለባ ነው። ነገር ግን ያችን ቤተ መቅደስ እንዳትዘጋ እዛች ቤተ መቅደስ ብናገለግል በረከት እናገኛለን ብለው በማሰባቸው ነው ስለዚህ ከነዚህ አባቶች እግር ስር ሄደው እንኳን ጸሎተ ማርያም እንዲደገምለት ማድረግ ትልቅ በረከት ማግኘት ነው እና ከተማ ላይ ብዙ ጊዜ ገቢ ያለባቸው ቦታዎች ላይ የሚኖሩት ርብርቦች መልካም ነው መስጠቱ መስጠት ክፋት የለውም ነገር ግን ለሚገባው መስጠት ደግሞ ካለው ይልቅ ካለው ይልቅ ለሌለው መስጠት እጅግ ትልቅ በረከትን ያስገኛል ቅድም እንዳልኩት ደግሞ አንድ ሰው ጠግቦ ጠግቦ በቃኝ እያለ ካልጋበስኩ ከማለት ይልቅ የተራበ ዳቦ መግዛት እጅግ ትልቅ በረከትን ያስገኛል ይህ ማለት ነው ቅድም ያልኩትም ከጠገበ ይልቅ ለሌ የፈለግኩት ነው ሰው ዳቦ እየተራበ ሰው በዚህኛው በኩል ደግሞ ሌሎች ብዙ የሚበላቸው የምግብ አይነቶች እያሉት ያኛውን ሰው ካልጋበስኩ ማለት በረከት የሚያስገኝ አይደለም ይልቁንም የተራበውን ማብላት በረከትን ያስገኛል እንደዛ ሁሉ እዚህ ተርፎት ብዙ ንዋተ ቅዱሳት ያሉትን ንዋተ ቅዱሳት እየተበላሹበት ካሉበት ቦታ ጧፍ ከመስጠት እንደው እኮ ይሄን ብቻ አይደለም በነገራችን ላይ እንደው ከታሰበ በማታ ሰርክ ጉባኤ ላይ የሚበሩ ብዙ ጧፎች አሉ እነዚህ ማታ ማታ ላይ የሚበሩ ጧፍ መርሃ ግብሮች ለምን እንደሆነ እንኳን አይታወቅም ለምን እንደሆነ አይታወቅም ስለዚህ ምን መሆን አለበት የገጠሪቷ ቤተ ክርስቲያናት ጉባኤ ማደመቂ አይደለም ጧፍ አንድ መስዋዕት ነው ስለዚህ ደግሞ ይህን መስዋዕት ደግሞ ሌላ የክርስቶስ ጋር ደንብ በሚፈተትበት ቦታ ላይ ጧፍ አተው እንጨት ቅጥቅጥ እንጨት ቅድም እያልኩ ነበር ቅጥቅጥ እንጨት ማለት አይን ወግቶ ጭሶ የሚያበላሽ ነው ስለዚህ ይህንን እንጨት ይቀጠቅጡና አድርቀው ነው የሚያበሩት የ መቶ ብር ጧፍ ገዝቶ አንድ ሰው ረጅም ጧፍ ይዞ ጉባኤ ተጀምሮ እስከሚያልቅ ከሚያበራ ይልቅ ያችን ጧፍ እንደው በትናንሿ ቀጫጭኗን ጧፍ ገዝቶ አስር እና ሀያ ጧፍ ቢሰጥ ያቺ ቤተ ክርስቲያን ሀያ ቅዳሴ ተቀደስበታል ሀያ ጊዜ ማለት ነው ሀያ ጊዜ ማለት አንድ ጧፍን እነሱ በጣም ተጠንቅቀው ነው የሚያበሯት አንዷን ጧፍ ለዚህ ይህችን ተግባር የሚተገብር ሰው እጅግ ትልቅ በረከትን ያገኛል እና ካለው ይልቅ ወደ ሌለው መሄድ ቅድም እንዳልነው በሰው ከጠገበው ይልቅ ለተራበው እንደምንሰጠው ሁሉ በዚህኛውም ደግሞ ብዙ ነው አተቅደሳት ካላቸው ገዳማትና አድባራት ይልቅ ለሌላቸው መስጠትን ብንለምድ እጅግ ትልቅ በረከት እናገኛለን ለማለት ነው አይነት ጥያቄዎች ተነስተው የሚያስቡ ሰዎችን አግኝቶ አይነት ጥያቄዎች ተነስተው እንኳን ለህዝብ እንዲደርስ የማድረግን ሀሳብ ማሰብ ራሱ ይሄ ትልቅነትን ይጠይቃልና ና ደረጃ እግዚአብሔር ይስጠልኝ እንደዚህ አይነት ሀሳቦች በመነሳታቸው እንግዲህ እኛ የጀመርነው ነው ቤተክርስቲያን በኢትዮጵያ ኦርቶዶክስ ዋደ ቤተክርስቲያን በሰሜን ሸው ሀገረ ሰብከት በመንዝጌራ ምድር 015 ቀበሌ ልዩ ስሙ የውጥን ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ይባላል ይህ ቤተ መቅደስ በ17ኛው መቶ ክፍለ ዘመን የታነጸ ነው።ይህ ይህ ቤተ መቅደስ ደግሞ በ17ኛው መቶ ክፍለ ዘመን የታነጸው ቤተ መቅደስ ምቼም አንድን አባባል ብዙ ሰው ይጠቀመዋል እናንተም እዚህ ውስጥ ያላችሁትም የምትጠቀሙት ይመስለኛል ሄነ አበባል ድርብ ያብር አንበሳ ያሰር የሚባለውን አባባል ይሄ አባባል የተነገረው ዛ ቦታ ላይ ነው ዛ ቦታ ላይ የተነገረ ነው ይህም ማለት እንዴት ነው ከተባለ የ ሊቀመላይቴ የቅዱስ ሚካኤል ጽላት የቃል በመጣ ጊዜ ሲመጣ ከአንበሳ ጋር ነው የመጣው የሚጠብቀው ጽላቱን የነበረው አንበሳ ነው ምእመናን ግን አንበሳውን በመፍራታቸው ወደ ቤተ ክርስቲያን መቅረብ ሲያቀታቸው ለአባቶች ሲናገሩ ድንጋዬ ቦርቦረው አካባቢው ላይ የነበሩት እናቶች ፈታዊ ስለነበሩ ፈትል ተሰብስቦ ፈትሉን ገምደው ድንጋዩ ላይ አስረው አንበሳውን በማሰራቸው ደርቢ አብር አንበሳ ተብሎ ተነግረዋል ማለት ነው ይህ ታላቅ የበረከት ቦታ ነው ይህ ቦታ ማለት አሁን እኛ ህንፃ ቤተ መቅደስ የጀመርንበት ቦታ ነው እዚህ ቦታ ላይ መኪና ቤተ ክርስቲያኑ ቤተ ያለበት ቦታ ድረስ አይደለም እንደው የተወሰነ ያክል እንኳን ለመግባት ያስቸግራል እሱም ደግሞ የሆነበት ምክንያት ምንድን ነው አንድ ቦታ ላይ የምታስፈልግ መሰራት የሚገባት ድልድይ ስላለች ነው እዛ ቦታ ላይ ብዙ ጊዜ ጥያቄ ያቀረበ ነበረ ከወረዳው መልስ ባለማግኘታችን እስካሁን ድረስ ባለመስተካከሉ መኪናው በቤተክርስቲያኑ አቅራቢያ ድረስ እንኳን መጠጋት አልቻለም ነገር ግን አሁን ያን ቤተ መቅደስ እንደ እግዚአብሔር አምላካችን ፈቃድ ከታሰበ ቆይቷል ቆይተናል የመሰረት ድንጋይ 2010 ላይ ነበር የተጣለው ነገር ግን 2010 ላይ ቢጣልም መሀል ላይ ኮሮና መጣ ከኮሮና በኋላ ደግሞ ሌሎች የሰሜኑ አካባቢ ጦርነት ጉዳይ ተነሳ የሀገር ሰላም ማጣት ሆነ በዛ ምክንያት ስራዎች ወደ ኋላ ተጓተቱብን ከዛ በኋላ ደግሞ እግዚአብሔር አምላክ ፈቅዶ እግዚአብሔር አምላክ ወዶ በሶሻል ሚዲያ ላይ ያሉ ልጆችን በመሰብሰብ ቤት አብርሃም የሚባል ማህበር አለና ከእርሱ ጋር በመነጋገር ልጆቹን አናግሬ ከነሱ ጋር በመወያየት ያንን ቤተ መቅደስ እንድንሰራ ተነጋገር ይህንን የልጆቹን ፈቃድ ደግሞ ለቤተክርስቲያኒቷ ካሳወቅኩኝ በኋላ እንዳባትም እኔ ስለሆንኩኝ እና እዛ ይህንን ነገር ባሳወቅኩ ጊዜ ደብዳቤ ለወረዳ ቤተ ተጽፎ ወረዳ ቤተ ክነቱ ለጠቅላይ ቤተ ክነት ደብዳቤ ጽፎ ህጋዊ የሆነ ፈቃድ ተሰጠን ህጋዊ ፈቃድ ከተሰጠን በኋላ እግዚአብሔር ይመስገን ስራውን መስከረም ላይ ጀምረን የመጀመሪያው የመስተሻታ ስራ ሰርተን ሁለተኛ ዞር ደሞ ማቴሪያል ብረት 583 ቤርጋ ብረት አሁን በቅርብ ጊዜ ያስገበተን 42 ኮሎኖችን መሙላት ይችለናል ነገር ግን በጣም የሚገርመው ነገር እዛ ቦታ ላይ ስንሄድ የሁለት ሰዓት ተኩል እግር መንገድ ብረቱን በትከሻቸው ናቸው መምናን ተሸክመው የሚሄዱት ሲሚንቶ ባህያ ነው የሚጭኑት አሸዋ ባህያ ጭነው ነው የሚሄዱት በእርግጠኝነት ያለ መዋሸት ከሀና ከ30 በላይ አህዮች ከጥቅም ውጭ ሆነው ተቀምጠዋል ማለት ነው ማህበረሰቡ እየተጠቀማቸው ማለት ነው ይህን ያክል ቦታ እርጥብ አሸዋ ሲጭንባቸው አህዮቹ ጀርባቸው ከጥቅም ውጭ ሆነው ማለት ነው እና ስለዚህ ይህን ያክል ዋጋ እየተከፈለበት ያለ ታላቅ የበረከት ቦታ ነው እዛ ቦታ ላይ ነገር ግን አሁን ብዙ ማቴሪያሎችን ለማቅረብ የአቅም ውስንነት አለ ይህም ማለት ምንድ ነው ቅድም እንዳለው ብዙ ሰው ፊቱን ወደ ከተማ ውስጥ ወዳሉት ወይም ደግሞ ብዙ ነገር ወዳላቸው በማዘንበሉ ምክንያት የተፈጠሩ ነገሮች ናቸው እና አሁን እየተሰራ ያለው ቤተ መቅደስ የውጥን ደብረ ሰላም ቅዱስ ሚካኤል ይባላል እዛ ቦታ ላይ የቀደሙት አባቶቻችን በድንጋይ ሳጥን የሚቀበሩበት ቦታ ነው የድንጋይ ሳጥን አለ ድንጋይ ተፈልፍሎ በህይወት እያለ ሰውየው ሳጥን አዘጋጅቶ ነው የሚያስቀምጠው ከነ ነው የቀደሙት አባቶቻችን እና ሲሞት የሚቀበረው ከስር ያለው እንደ ሳጥን ያለው መሬት ላይ የተቆፈረው መሬት ውስጥ አስገብተው አስከሬኑን ካስገቡ በኋላ ከላይ ደግሞ ክዳን አለው ለሳጠኑ የድንጋይ ሳጠን ይባላል እንዲህ አይነት ታላቅ ቦታ ነው እነዚ የድንጋይ ሳጥኖች እስካሁን ድረሳሉ ቦታው ላይ እና ታላቅ የበረከት ቦታ ነው ይህ የውጥን ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ማለት ነው በነገራችን ላይ እዚህ ቦታ ላይ ይህንን ነገር እንድናደርግ ያደረግን ዋናው ምክንያቱ ምንድን ነው ይህ ጥንታዊ ቤተ መቅደስ ሲታነጽ ምናልባት ቅደም ያልገለጥኩት በስንዴና በእንቁላል እየተቦካ ነው ጭቃው ኖራ ግንብ እንደሚባለው በጥንቱ አጠራር ኖራ ግንብ የሚባል ነው ይሄ ጥንታዊ ቤተ መቅደስ በስተ መስራቅ በኩል ያለው ሙሉ በሙሉ የመፍረስ አደጋ አጋጥሞታል በውስጥ ያሉት ግንቦች ደግሞ እየፈረሱ ነው ክበብ ቤተ ነው በውስጥ ያለው በኩል ግን እየፈረሰ ነው ያለውና ከዛ የተነሳ ከውስጡ ወጥቶ የቃል ኪዳኑ ታቦት ያለው በትንሽ መቃኝ ውስጥ ነው ይቺ መቃኞ ደግሞ በጣም የሚገርመው ነገር እንደ መቅደስ ብቻ ነው የሚጠቀሙበት ቅድስት የላትም ቅኔ ማህሌት የላትም እንደ ቅድስትነት የሚጠቀሙበት ቦታ ደግሞ አሁን በቅርብ ጊዜ በቆርቆሮ አጠራ አድርገውታል በእንጨት ዝም ብለው እንጨት ሰካሰካ አድርገው የያዟት ነበረች ይሄ ማለት በክረምት ዝናብ ላይ በበጋ ፀሐይ ላይ ነው ስጋው ደግሞ የሚያቀብሉት እዚህ ቦታ ላይ ማለት ነው እና ይህ ቤተ መቅደስ ጥንታዊ ቤተ ሆኖ ብዙ ሊቃውንት የነበሩበት ብዙ ሊቃውንት የፈሩበት ለቤተክርስቲያን ብዙ አስተዋጽኦ ያደረጉ አባቶቻችን የነበሩበት ስፍራ አሁን አገልጋይ ተተኪ ካህናት እንኳን ለማግኘት የሚቻልበት ቦታ አልሆነም በዚህ ማለት እንደው ደሞዝ ብዬ ስጠቅስ እንደነበረው አንድም ምሳሌ ያደረግኩት የዚህ እንደብር ካህናት ነው የዚህ ነው ስድስት ብር ነው የሚከፈላቸው በአመት ማለት ነው የአመት ደሞዛቸው ስድስት ብር ነው ተተኪ ዳቆናት ለማፍራት እንኳን በመጀመሪያ ደብሮ ራሱን በቻለ መንገድ መቆም ይኖርበታል ያንን ለማድረግ ደግሞ የአቅሙ ስንነት አለ አለ እውነት ነው በአካባቢው ላይ ሌላ የተለየ የእምነት ተቋም የለም የተለየ ነገር የለም ነገር ግን የአቅሙ ውስንነት አለ የኑሮ ደረጃ አለ ለቤተ እግዚአብሔር የሚገባውን ነገር በአቅማቸው ልክ የማድረግ ያቀሙ ስንነት ስላለ እነዚህን ነገሮች ሁሉ በማየት ለዛ ቦታ ቤተ መቅደሱ ተሰርቶ ምእመናን በረከት ያገኙበት ዘንድ እኛም ደግሞ ሰላምን እናገኝበት ዘንድ እንግዲህ ቤተ መቅደስን በመጀመሪያ ደረጃ መስራት የሚፈልግ ሰው ብዙ ነው ግን መስራት የሚችል የሚፈቀድለት ነው መስራት ከፈለጉት መካከል አንዱ አመላቅ መላቅደስ ዳዊት ነው ታቦተ በድንኳን ውስጥ ሆና እኔ በቤተ መንግስት ለኖሩ አይገባኝም ብሎ አስቦ ታቦተ ጽዮን የምትኖርበትን ታላቅ ቤተ መቅደስ ይገነባ ዘንድ አሰበ ማሰብ ብቻ አይደለም ፈቃድ እግዚአብሔርን ጠይቀ እግዚአብሔር ግን እንዲህ አለው በእጅ ደም ስላለ ቤተ መቅደስ ልትሰራ አትችልም አለ ዳዊት ባዘነ ጊዜ ግን እግዚአብሔር አንድ ነገር ቃል ገባለት በረከትን ከቤት አላርቅብህም ለቤተ መቅደሱ የሚሆን እቃዎችን አዘጋጅ ከአብራክህ የሚከፈለው ልጅ ግን ቤተ መቅደስን ይሰራል ብሎ እግዚአብሔር አምላክ ቃል ገባለት ያም ቃል ደግሞ ተፈጸመ ያም እንዴት ተፈጸመ ከተባለ ልባምላ ቅዱስ ዳዊት የወለደው ልጁ ጠቢቡ ሰለሞን ያቺ ታቦተ ጽሆን የምታርፍበትን ታላቁን ቤተ መቅደስ አነጸ እና በዚህ ጊዜ ብዙ አባቶች አሉ ብዙ ገንዘብ ያላቸው አሉ ብዙ ሀብት ያላቸው አሉ ነገር ግን ብዙ ሀብት ካላቸው በላይ ጥቂት ገንዘብ በሰጡ በሚሰጡ ሰዎች እንዲሰራ ያ ቦታ ስለተፈቀደም ነው ብዬ ያስባለሁ እና የእግዚአብሔር ምህረት የእግዚአብሔር ቸርነት ለህዝቡ ይደርስ ዘንድ በዚህ ቦታ መሰራት በረከት እናገኝበት ዘንድ እግዚአብሔር ደግሞ ነገሮችን የሚያነሳበት የማነሳሳበትም የሚያስጀምርበት የሚያስፈጽምበትም ጊዜ አለ አሁን እግዚአብሔር አስጀምሮናል አስጀምሮናል እንደ ሰው ሰውኛ የእግዚአብሔር ፈቃድን የምናውቀው ነገር የለም ነገር ግን እንደ ሰው ሰውኛ የሚጎሉ ነገሮች አሉ ብለን እየተናገርን የነበረው ለዚህ ከዚህ አንጻር ነው ማለት ነው ፈጣሪ በሚያውቀው አቅማችን ቤተ መቅደሱን ለማቆም አይደለም ለሰራተኛ ደሞዝ እንኳን በዚህ በቅርብ ሰሞን በጣም እጅግ ታቸግረናል ይህም የሆነበት ምክንያቱ ምንድን ነው የጠየቅ ነው በሶሻል ሚዲያ ነው ሶሻል ሚዲያ በቲክቶክ ፕላትፎርም ላይ ነው የጠየቅ ነው የማስተባበር ስራ ነው ሁለት ጊዜ ነው በየጊዜው ሰዎችን የሚማስቸገድ ነገር አልሰራንም ሁለት ጊዜ ነው የጠየቅ ነው ሁለት ጊዜ የሚጠየቅ ነገሮች ቃል የገቡልን ብዙዎች አሉ ያው መቼም አንዳንድ ጊዜ የገባ ሁሉ ቃል የገባውን አይፈጽምም ና ባለመመቸትም በመዘንጋትም ሊሆን ይችላል ባለመቻልም ሊሆን ይችላል በተለያዩ ምክንያቶች ብቻ ቃል የተገቡት ሁሉ ገቢ ባይሆኑም ነገር ግን በገቡት እንዲሁም ደግሞ መሀል ላይ በምናገኛቸው ሰዎች እንደዚሁ ኢንፎርማል በሆነ መንገድ በምንነግራቸው ሰዎች በሚያደርጉልን በጎ ነገር እስካሁን ድረስ ቤተ ቅድም እንዳልኩት ቢያንስ አርባ ሁለት ኮለኖችን የመጀመሪያውን መስትሻት ስራ ጨርሰን የመሬት ስራዎችን ጨርሰን ወደዚህ ደረጃ ላይ ደርሰናል አሁን የሚቀጥለው የአርክ ስራ ነው ሌሎች ማቴሪያሎች በጣም ብዙ ነገሮች ያስፈልጋሉ ቅድም እንደው ካፒታል አላችሁ ይለ ምንም ነገር የለንም ፈጣሪ በሚያውቀው ምንም ነገር የለንም የምንጠብቀውም እንግዲህ የእግዚአብሔር እንቻልነት ነው እንግዲህ እንደ እግዚአብሔር ፈቃድ ያሰብ ነው ነው በመጀመሪያ ደረጃ አሁንም በተለያዩ የፕላትፎርሞች ላይ የመርሃ ግብሮችን የማዘጋጀት እንዲሁም ደግሞ አምላክ ቢፈቅድ ጉባኤዎችን የማዘጋጀት ሀሳብ ነው የሚኖረን አንዱ መንገዳችን ይሄ ነው ሁለተኛው ነገር ደግሞ እግዚአብሔር የረዳቸው ልቦናቸውን ያቀናላቸው ለበረከት የተጠሩ እግዚአብሔር በቤቱ በረከትን ይሰሩ ዘንድ በቸርነቱ የጠራቸው እህቶች ወንድሞች ካሉ ልነሱ መልእክቶችን የማስተላለፍ ነው አሁን ሀሳባችን ማለት ነው ሌላው ከዚህ በኋላ የምናደርጋቸው ተግባራት አለ የሚያስፈልገ በጣም ሰፊ ነገሮች ለምሳሌ ሲምንቶ ሊሆን ይችላል አሸዋ እንዲሁም ደግሞ በጣም የሚገርመው ቅድም ያልገለጥኩት ጠጠር የአካባቢው ሰው ጥቁር ድንጋይ አምጥቶ ጠጠር ከስክ ሰው ነው ያለ ነው ጠጠር አልገዛ ነው የሚሆነው ምንድን ነው ጠጠር ለመጫን የሁለት ሰዓት ተኩል እግር መንገድ በአያ ተጭኖ ስለማይቻል ነው ጠጠር ከሌላ ቦታ ጥቁር ድንጋይ ያምጥተው እዛ ቦታ ላይ ከስክሰው እንዲሰሩ ያደረግ ነው ማለት ነው ይህን ሁሉ ነው ዋጋ እየተከፈለ ያለው ቤተክርስቲያን ቦታ እዛ ቦታ ላይ ማለት ነው ዋጋ የሚከፈለው ምንድን ነው ያቺ የበረከት ቦታ የአጥንታዊ ቤተ መቅደስ ብዙ በረከት የሚገኝበት ብዙ በረከት የሚሰጥ ቦታ ስድስት ቅዱሳን መላይትና ቅዱሳን ከጉልላቱ እስከ መሰረቱ ድረስ እንደሚያጥኑት በራእይ ተገልጦ ታሪክ የሚነገርለት ቦታ ነው እማ ሆይ አማኑኤል የሚባሉ እናት ከሚጣቅ አማኑኤል ሄደው በ1976 ዓ ምት በሳር ነበረ እስከዛ ዘመን ድረስ በ1976 ነው ከሳር ወደ ቆርቆሮነት ብቻ ተ ሳሯ ብቻ ነች የተነሳቸው ወደ ቆርቆሮነት ይቀያል ያጥንታዊ የተሰራ ቤተ መቅደስ አልፈረሰም ማለት ነው ይህንን ቦታ ደግሞ ሁላችንን ሰራ ዘንድ እንግዲህ እንደ እግዚአብሔር ፈቃድ ስራውን ይጀምራናል ስራውን سنጀምር እግዚአብሔርን ተስፋ አድርገን ይጀምር ነው ካፒታል ኖሮን ወይም ደግሞ በዚህ ካፒታል ውስጥ እናንቀሳቀሰን ይሄን ነገር እንሰራለን ብለን አስበን ሳይሆን እግዚአብሔርን ተስፋ በማድረግ ነው ያ እንዳለው እኛ ባሮቹ ተክተን እንሰራለን የሰማይ አምላክ ያከናውናልና አለ አይደል ያለው ስለዚህ እኛ ለመስራት እኛ ለመታዘዝ ለሌላ አይደለም ገንዘብ ኖሮን ለመስጠት ሳይሆን ለመታዘዝ ለምላላክ ራሳችንን ቆርጠን ተነስተናል ደግሞ እግዚአብሔር የረዳቸው እግዚአብሔር ያገዛቸው ገንዘብ ያላቸው ደግሞ በገንዘባቸው በሀብታቸው ደግሞ ሲያገዙን ለዛ ቦታ የሚገባውን ነገር እናደርጋለን ማለት ነው ስለዚህ ያው ፈቃደ እግዚአብሔር ነው ለሁሉም መቼም እግዚአብሔር የፈቀደለት ይህንን ቦታ እንደዚህ ተነግሮት መስማት ሳይችል የቀረ ደግሞ ይኖራል በነገራችን ላይ እኛም ጋር ውስንነት አለ ውስንነት አለ ማለት ምንድን ነው በብዙ ሶሻል ሚዲያዎች ላይ ቦታው እንዲታወቅ የማድረግ ስራዎችን አልሰራ ነበደ ስለዚህ ይህንን አለማድረጋችን ብዙ ተጽዕኖዎች ነበረው እስካሁን ድረስ ማለት ነው ድረስ አለው ከዚህ በኋላ እንግዲህ እግዚአብሔር የፈቀደለት እግዚአብሔር ያገዘው ደግሞ ይህንን ቦታ አውቆት ለበረከት ያለ በረከት አገኝበታለሁ ሰላም አገኝበታለው መረጋጋት አገኝበታለው ምጽናናት አገኝበታለሁ ያለ ሰው ደግሞ ወደዚህ በረከት ቦታ ይመጣል ብዬ አስባለሁ በነገራችን ላይ እዛ ቦታ ላይ ከቅዱስ ሚካኤል ህንፃ ቤተ መቅደስ አለፍ ብሎ አጽመ ቅዱሳን ያለበት ዋሻለ እዛው እና ፈዋሽ ጸበል አለው እዛ ቦታ ላይ ሄዶ በጸበሉ የተጸበለ ሰው እጅግ በረከትን ያገኛል ከብዙ ደው የተፈወሱ ሰዎች አሉ እዛ ቦታ ላይ በመሄድ ከዚህ በፊት እዛ ቦታ ላይ ሄደው በነገራችን ላይ ጸሎት የጸለዩ እኔ የማስታውሰውን አንድ ታሪክ ልንገረህ መጀመሪያ እዛ ቦታ ላይ ሰዎች 25 ሰው በምትይዝ መኪና ሰው ይዤ ሄጄ ነበር እና እዛ ቦታ ላይ ሰንሄድ አንዲት ልጅ በጣም ብዙ አመት ብዙ ቦታ ላይ ሲቪ እያስገባች ስራ የሚባል ነገር አላገኘችም ነበር እና በጣም የሚገርመው ነገር ቅዱስ ሚካኤልን በዋዜማው ሄደን ጸሎት አድርጋ የማረፊያ ቤት ገብተን ተቀምጠን ማታ ስልክ ተደወለላት እና ስልክ የተደወለላት ያስገባሽው ሲቪሽ ተቀባይነት ስላገኘ እንደት መጪ የሚል ነበር እና ያቺ ልጅ የተሰማትን ስሜት እስካሁን ድረስ አረሳው ይህ ማለት ምንድ ነው በዛ ቦታ ላይ ጸሎት የሚሰማበት ይህ ማለት ሌሎች ቦታዎች አይሰማባቸውም የሚል ጥያቄ እንዳይመጣ ታላቅ የበረከት ቦታ ነው የተሰጠው ቃል ኪዳን ነው እንዲሁም ደግሞ ያንን ቦታ የሚረግጥ እስከ 12 ተውልዱ ድረስ ምረት የሚያገኝበት ነው እዛ ቦታ ላይ ሊቀ መላእክት ቅዱስ ሚካኤል ሊቀ ሰማይታት ቅዱስ ጊዮርጊስ እመቤታችን ቅዱስ አባታችን በአለወልድ የሚገኝበት ነው እንዚ የቃል ኪዳን ታቦታት የሚገኙበት ቦታ ነው እንግዲህ ቅዱስ ጊዮርጊስን የቃል ቃል ኪዳን ታቦታላችሁ እጅግ ታላቅ በረከትን ያገኘ ለሰዎች ልጆችም ደግሞ በረከትን የሚያሰጥ ታላቅ ሰማይት ነው ቅዱስ ሚካኤል ደግሞ እንደ እመቤታችን ሮሮ የተባለ ነው ከማኪ ሩሩህ አደለም የሚለው እንደ እመቤታችን አዛኝ የሆነ መልአክ ነው ከመላይት ሁሉ አዛኝ ሩሩህ የሚባለው መልአክ ቅዱስ ሚካኤል ነው እና ለሰዎች ልጆች ምህረትን የሚያሰጥ መልአክ ነው እና ይህ ቦታ ደግሞ የቃል ኪዳኑ ታቦት በዛ ቦታ ከዛ በኋላ ቅዱስ ሚካኤልን በዛ ስም ይሆንልን እያሉ ሶስት ቦታ ላይ ወስደው ተክለውታል በዛ ስም የሆነልን እያሉ ትልቅ በረከትን የሚያሰጥ እዛ ቦታ ላይ በአካባቢው እንግዲህ ገበሬዎች እህል አልበቅል ሲላቸው ሲቸገሩ የዘሩት አልባረክ ሲላቸው መተው ስዕለት ተስለው ከዛ በኋላ ከግቢው አፈር ይዘው ሄደው መሬታቸው ላይ በማድረግ የተሻለ እጅግ ልዩ የሆነ በረከትን የሚያገኙበት ምርት የሚገኝበት እንደሆነ ከቦታው ላይ ከነበሩት ከገበሬዎች ከአባቶቻችን ሁሉ ሰምተናል ማለት ነው ከምንም በላይ በነገራችን ላይ ሰው ገንዘብ ከሚሰጥ በላይ ቦታውን ቢያው እጅግ ልዩ ነው እጅግ ታላቅ በረከትም ነው የመጀመሪያው ነገር እግዚአብሔር ቢፈቅድ እግዚአብሔር ቢወድ መሄድ የሚፈልጉ እዛ ያንን ቦታ አይተው በረከት ማግኘት የሚፈልጉ ምንም ገንዘብ ላይ ይሰጡ ይችላሉ ነገር ግን የሚሄደው ሰው ገንዘብ ባይኖረው ለራሱ በረከትን ያገኛል ገንዘብ ሊያመጡ የሚችሉ ሰዎችንም ደግሞ መልእክት ሊያስተላለፍ ይችላል እና የመጀመሪያው ነገር ማለት መናገር የምፈልገው እዛ ቦታ ላይ መሄድ የሚፈልጉ ሰዎች እዛ ቦታው ድረስ መውሰድ እንደምንችል የመጀመሪያውን ቃል መግባት ፈልጋለሁ እዛ ቦታው ድረስ ለማድረስ ማለት ነው ቦታው ላይ ሄደን በረከትን አብረን ተሳትፈን በረከትን አግኝተን እንድንመጣ ማለት ነው ሌላው ደግሞ በሚችሉት አጋጣሚ መሄድ የማይችሉ ጉልበት የሌላቸው በስራ ባለመምችት ደግሞ ብዙ ስራ እየበዛባቸው መሄድ የማይችሉ ሰዎች ደግሞ በሚችሉት አቅም እችን ቤተ መቅደስን ለመርዳት የራሳቸውን አስተዋጽኦ እንዲያደርጉ እንግዲህ በመልአኮ ስም መልእክት ማስተላለፍ ነው ፈልገው በመጀመሪያ ደረጃ የረዳን አምላካችን እንድንነጋገር እንዲህ አይነት መልእክት እንድናስተላለፍ የረዳን አምላካችን እግዚአብሔር ስሙ ነዘላለም የተመሰገነ ይሆን እንዲህም ደግሞ በዚህ ሚዲያ ላይ መጥቼ ሀሳብ አስተላለፌ ቤተ ክርስቲያን ያላወቋት ወይም ደግሞ ያንን ቦታ ያላወቁ ታሪኩን ያልሰሙ እንዲሰሙ መልእክት እንዳስተላለፍ እድል ስለሰጣችሁኝ እድል ስለተሰጠኝ በልዑል እግዚአብሔር ስም አመሰግናለሁ እግዚአብሔር አምላክ ያክብርልኝ ሌላው ይህንን ቦታ መርገጥ ይህንን ቦታ ማየት የሚፈልጉ ሁሉ ማየት እንደሚችሉ ምናልባትም ደግሞ አድራሻ በእናንተን በኩል ያሉትን በሰው በምእመናኑ ጥያቄ ደግሞ ስልክም ይቀመጥልን የሚሉ ከሆነ በእናንተ በኩል የሚሆነውን ነገር ምልክቶችን ማስተላለፍ የምንችል ነው የሚሆነው የህንጻ ሰሪ ኮሚቴው በሶስት ሰው ስም የተከፈተ አካውንት አለ እሱ አካውንት 1 ሶስት ነው የኢትዮጵያ ንግድ ባንክ ነው ይሄ በሶስት ሶስት የተከፈተ ነው ጥበቡ ማሞ አንዱ አለም ጥላሁን ሽመልስ ገብሩ በሚል በሶስት ሶስት የተከፈተ ሶስቱም ደግሞ ሰብሳቢ ሂሳብ ሹምና ቁጥጥር ናቸው ማለት ነው በህጋዊ መንገድ የሚንቀሳቀስ እነዚህ እስከ ጠቅላይ ቤተክን ድረስ ፈቃድ የተሰጠው ነው ምናልባት የስልክ መረጃ እንዲኖር ከተባለ 09ሃ639913 በዚህ የስልክ ቁጥር ማግኘት ይቻላል ማለት ነው እግዚአብሔር አምላካችን ይቺ ቤተ መቅደስ አልቃ ቤተ መቅደስ ተመረቃ ሁላችን በዛች ቦታ ላይ ተገኝተን በተቀደሰው ስፍራ ላይ የጌታችን የመታችን ኢየሱስ ክርስቶስን ክቡር ስጋውን እንድንበላ ክቡር ደግሞ እንድንጠጣ በረከትና ሰላም እንድናገኝ አምላከ ቅዱሳን ይርዳን የሰላም ባለቤት አምላካችን እግዚአብሔር ሀገራችንን ሰላም ያደርግልን ይህን ሁሉ የምንነጋገረው ቤተክርስቲያን የምትታነጽ ወተንም የምንገባ ሀገር ሰላም ስትሆን ነው ና እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን የሚጣሏትን ጠላቶቿን ሁሉ ያስገዛልን እግዚአብሔር አምላክ እናንተንም በበረከት በረዴት በቸርነት በምረት ይጠብቅልን ሰላማዊ ኢየሱስ ክርስቶስ የሁላችንም መጨረሻችን ይህን ያሳመርልን እግዚአብሔር